ስምና ከየት እንደመጣስ ትነግረኝ? ገብረው መስቀል አስባ አባላለሁ ከአዲስ አበባ ነው የመጣሁት። እስቲ ምን ልታቀርብ ነው አሁን የተዘጋጀው? እኔ የተወዳደርኩበት ፕሮዳክት የአኩሪ አተርን ጥቅም ሊያስገኝ የሚችል የትኩስ መጠጥ እንደ ቡና እንደ ወተት የሚጠጣ ቆንጆ ፕሮጀክት አዘጋጅቼ ዶክመንት አስገብቻለሁ። አሁን ለፈታኞቹ በአካል ቀርቤ ላቀርብላቸው ነው። የተሻለ ነገር እንደሚመጣ አገምታለሁ። ወደሚቀጥለው ተወዳዳሪ ለወስዳችሁ ነው። ገብረ መስቀል አጽባሃ ነው ተወዳዳሪው። በኬሚካል ኢንጂነሪንግ ሁለተኛ ዲግሪውን ሰርቷል። ከአኩሪ አተር ሙቅ ነገሮችን ማምረት ነው። ከአዲስ አበባ አራዳ ክፍለ ከተማ ነው የሚወዳደረው። ስለዚህ ገብረ መስቀል አጽባሃን እንደተለመደው በጭብጨባ ወደ መድረኩ ጋብዙልኝ። ገብረ መስቀል አጽባሃ እባላለሁ። በኢንዱስትሪያል ኢንጂነሪንግ መጀመሪያ ዲግሪ ተመርቄያለሁ። ሁለተኛ ዲግሪን አዲስ አበባ ዩኒቨርሲቲ በኬሚካል ኢንጂነሪንግ ነው የተመረኩት። ይጀላችሁ የቀረብኩት ፕሮጀክት ከአኩሪ አተር የሚዘጋጅ ትኩስ መጠጥ እንደ ቡና እንደ ሻይ እንደ ወተት የሚወሰድ የአኩሪ አተር ተብሎ ስመወጣቱ ደስ ይላል። የፈረንጅ አተር እንኳን ያልተባለ ብዙ ነገሮች ጥሩ ጥሩ ነገሮች የፈረንጅ እንል ነበር። ይሄ ግን አኩሪ አተር ተብሏል። ና አኩሪ ምርት ይጀላችሁ መጥቻለሁ። አኩሪ አተር 60% ፋትና ፕሮቲን ነው የሚይዘው። 40% ፕሮቲን ሲሆን 20% ፋት ነው። 15% ካርቦሃይድሬት 5% አሽ ወይንም ሚነራል ይባል ሚነራል ነው ያለው። 40% ፕሮቲን ውስጥ ኦል ኢሴንሻል አሚኖ አሲድስ የተባሉትን የኛ ሰውነት ማመንጨት የማይችለውን ኢሴንሻል አሚኖ አሲዶችን የያዘ እንደገና ሃይ ሎ ሳቹሬትድ ፋት ያለው ከኦይሉ ደግሞ ፖሊያን ሳቹሬትድ ፋቱ በጣም ብዙ የሆነ ማለትም እኛ ዳይጀስት ማድረግ የምንችለው ከፕሮቲኑ አንደርስታንድ ለማድረግ ሩብ ኪሎ አኩሪ አተር ከ25 እንቁላል ጋር ወይንም ከ3 ሊትር ወተት ጋር ተመጣጣኝ የሆነ ፕሮቲን ያለው ድንቅ የተፈጥሮ እህል ነው። ፋቱ ደግሞ ሰውነታችን ማመንጨት የማይችለው ኦሜጋ 3 ኦሜጋ 6 የሚባሉ ፋቲ አሲዶችን የያዘ ኦሜጋ 3 ለህፃናት አይምሮ ማበልጸጊያ ተብሎ እንደ ዘይት ተዘጋጅቶ ለህፃናት በመጠጥ መልክ የሚቀርብ ቆንጆ የሆነ አይምሮ የሚያፋፋ ንጥረ ነገርን የያዘ ነው። አኩሪ አተር ይሄ የምግብ ጥቅሙ ሲሆን የጤና ጥቅሙ ደግሞ በጣም ብዙ ነው። ይሄ ደግሞ የሆነበት ምክንያት አይሶፍሌቨንስ የተባለ ውስጡ ኬሚካል ስለያዘ ነው። ይሄ አይሶፍሌቨንስ ፎቶ ኢስትሮጂኒክ የሆነ ኢፌክት ያለው ነው። ማለትም ሆርሞኒክ የሆነ ኢፌክት ያለው ነው። ለምሳሌ ኢስትሮጂን የሴቶች የሴክስ ሆርሞን ባለቀ ጊዜ ሜኖፖዝ ውስጥ ይገባሉ። በዛ ጊዜ ይሄ ኢስትሮጂን ከ አይሶፍሌቨንስ ከኢስትሮጂኑ ጋር ተመሳሳይ ስለሆነ ኢስትሮጂኑን መተካት ይችላል። ስለዚህ በዛ ምክንያት የሚመጣ ሄልዝ ፕሮብሌም ካንሰር የሴክሹዋል ኦርጋኖቻችን ላይ የሚመጡ ካንሰሮችን በጣም እንደሚቀንስ በጥናት እየተረጋገጠለት ያለ ነው። ከዛ በላይ የአጥንትን መሳሳት በጣም እንደሚቀንስ እንዲሁ በጣም ብዙ ሪሰርቾች አሉት። ስለዚህ ይሄ አኩሪ አተር እኛ ሀገር በቅርብ ነው የመጣው። ኤዥያ ሀገር ደግሞ ስጋ ያደርጉታል፣ ወተትም ያደርጉታል። እኛ ሀገር ዱቤ ዱቄት ፋፋ የሚያዘጋጀው እንደገና ለተራቡ ህፃናት ወይንም የነፍስ አድን ዱቄት የሚዘጋጀው ከአኩሪ አተርና ከበቆሎ ፋሚክስ የተባለ ነው። እኔ የአኩሪ አተር እውቀትን ያገኘሁት ፋሚክስ ከሚያመርት ድርጅት የሶያቢን ኦይል የሚጨምቅ ድርጅት ጋር 2 ዓመት ስለሰራው ነው። እና በዚህ አጋጣሚ እዛ ድርጅት በመስራቴና አኩሪ አተርን በመተዋወቄ ደስ ይለኛል። በቅርብ ደግሞ አኩሪ ቡና የተባለ ፕሮዳክት ገበያ ላይ እኔ ይዤላችሁ እመጣለሁ። ካሚንግ ሱን አኩሪ ቡና እኛ ገበያ ላይ ይመጣል።
ይሄ እንግዲህ እንዴት ነው ያለንበት generation የውቀት generation ነው ያገኘነው ምግብ መንበላበት ጊዜ አይደለም መዳኒት ምንጣቾ መዳኒት ብዙ ችግሮች አለባቸው ስለዚህ በስፖርትና በምግብ ነው ጤንነታችን መንጠብቀው ምግቦ መዳኒቶ መዳኒቶን ምግቦ ያድርጉ የሚለው የዚህ ዘመን ሎጎ ነው የኔም ድርጅት መመሪያ ቃሌ ነው አኩሪ ቡና the aim of this project እንደ ቡና እንደ ትኩስ መጠጥ አስመክራቸዋለሁ አዘጋጅቼ ጀመጥቻለሁኝ እንደ ቡና ነው እንደ ቡና መልክ አለው ጥቆሮ ነው ተቆልቶ ስለሚዘጋጅ ካኩራተር የምናገኛቸውን ጥቅሞች ይሰጣናል ግን የተፈጠረ ጣዕሙ ትንሽ ከበድ ይላል ከበድ ይላል ሃይ ፕሮቲን ስላለው ለመጠጣት ከበድ ይላል እና 25% ድረስ የሚሆን ቡና ተጨምሮበታል ስለዚህ የቡና ሽታ አለው በተጨማሪ የአኩራተር ሙሉ ጥቅሞች እናገኝበታለን ምክንያቱም ፕሮቲን በውሃ ኤክስትራክት መደረግ ስለሚችል ፕሮቲኖቹ እዚህ ውሃ ውስጥ አሉ ስለዚህ ይሄ ትኩስ መጠጥ ወተት ነው ማለት እንችላለን ጥቁር ወተት ኦኬ እኔ የዚህ ፋብሪካ መክፈት አላማዬ ገንዘብ ብቻ ማግኘት ሳይሆን ለሎካል ኮሚኒቲው አማራጭ ምግብ ይዞ መምጣት ነው በቀጣይነት አማራጭ ምግብ ቡና ሰው መጠጣት ፈልጎ ሐኪም ቡና ተጠጣ ያለ ቡና ኳሊቲ ቡና በጣም ብዙ ቦታ አናገኝም ዘስ ደስ ትምህርት ቤት ውስጥ ቡና የለም ቡና ጥሩ አማራጭ ሳይሆን ምንድነው መንጠጣው ወተት ጾም ነው መጠጣት አንፈልግም ማካቶ ጾም ነው መጠጣት አንፈልግም ግን ትኩስ ነገር ያስፈልገናል አማራጭ አልተርናቲቭ ፕሮዳክት አክሪ ቡና ይሄን ለማሟላት አዲስ ኳሊቲ ፕሮዳክቶችን ዴቨሎፕ ማድረግና የህዝቡን አዌርነስ በመጨመር የኛ የኔን ምርቶች ለመሸጥ ነው እና አልተርናቲቭ ፕሮዳክቶችን መሸጣው ወይንም ማቀርበው የህዝቡን አዌርነስ በተገኘው ሚዲያ በመጨመር ነው ምክንያቱም በቅርቡ ሄልዝ ምግብና ሄልዝ ኦልሞስት አንድ ሆኑበት ጊዜ ነው ኢንፎርሜሽኑ ጨምሯል ውቀቱ ጨምሯል አብረን የቡና ማርኬት የዚህ አይነት ፕሮዳክት ኢትዮጵያ ውስጥ የለም ግን እንደዚህ ትኩስ መጠጥ ቡና ራሱ አለ ዲካፍኔትድ ኮፊ አለ ኮፊ ሳብስቲቲዩት አለ ቺኮሪ ኮፊ የሚባል ሜሹሩም ኮፊ አለ እነዚህ ዲካፍኔትድ ኮፊ እና ኮፊ ሳብስቲቲዩት ኢምፖርት ነው የሚደረጉት እኛ ጋር አይመረቱም የኢትዮጵያ ስታቲስቲክስ ኤጀንሲ ያወጣው ዳታ ከ2006 እስከ 2010 በቶን ኢምፖርት የሚደረጉት ዶሜስቲካሊ ወይንም ሀገር ውስጥ የሚመረቱት በቶን ይሄ ነው እና ዲካፍኔትድ ኮፊ በ2006 204 ቶን ኢምፖርት አድርገናል ዲካፍኔትድ ኮፊ ማለት ኮፊ ውስጥ ያለው የካፊን ኬሚካል ኤክስትራክት ተደርጎ ነው ኤክስትራክት የሚደረገው በኬሚካል ፕሮሰስ ነው እንዚስ ኬሚካል ፕሮሰስ ማያስፈልጉ ሪዚጂዎች ይኖራሉ እነዚህ ሪዚጂዎች ደግሞ ካርሲኖጄኒክ ናቸው ካንሰር ዴቨሎፕ ያደርጋሉ በክሎሪን ነው ካፊኑ ኤክስትራክት የሚደረገው ካፊኑ ከወጣ ለምንድን ነው ቡና የሚጠጣው ታዲያ ለምን ዲካፍኔትድ ኮፊ ያስፈልግ ስለዚህ ቡና የሚያነቃቃው ካፊኑ ብቻ አይደለም ማለት ነው አይምሮአችን ነው መጀመሪያ የሚያነቃቃን ከዛ በላይ ሆትነሱ ስንይዘው ስናሸተው አይምሮአችን ላይ የሚፈጠረው የመነቃቃ ስሜት ነው ስለዚህ ነው ቺኮሪ ኮፊ ካፊን ፍሪ ነው ሜሹሩም ኮፊ ካፊን ፍሪ ነው ግን እንነቃቃለን ስቲሙላንት የላቸውም ያ ካፊን የተባለው ስቲሙላንት የላቸውም ስለዚህ ምንነቃው በአይምሮአችን ነው በምንጠጣው ነገር ብቻ አይደለም እና ቡና የተፈጨ ቡና የሚጠቀመው population የከተማው ህዝብ ነው የከተማው ህዝብ ደግሞ በ4% ነው ያደገ ያለው ስለዚህ ዲማንዱ በ4% ቢያድግ ብንል ይሄን ያህል ይሆናል ማለት ነው እኔ የምመሰርተው ካምፓኒ ደግሞ በመጀመሪያው አመት 50% የዚህን ዲማንድ ቢዝ ይሄ የኮፊን አይጨምርም ኮፊ ኮንሱም የሚያደርጉ አኩሪ ቡና አይጨምርም እነዚህ አልተርናቲቮቹ ዲካፍኔትድ ኮፊ ትንሽ የተመጠነ ካፊን መውሰድ ያለባቸው በጤና
እንደገና ምንም መውሰድ የሌለባችሁ ቺኮሪ ኮፊ የሚጠጡተኝ እነሱ የኔን ግማሽ ፐርሰንት ብቻ ቢወስዱ በጣም ትንሽ አሳምሽን ነው። በቡና መጠጣት ደግሞ በጣም ብዙ ሰው ተማሯል። ንጹህ ቡና የለም ከዚህ ከነሱ የተወሰነ ወደ እኔ ፕሮዳክት እንደሚመጡ ተስፋ አረጋለሁና 50% ከዛ 60% ከዛ 75% ይያለ የዚህ ዲማንድ ቢያድግ ተብሎ ዲማንዱ በቶን ይሄን ያህል ነው። በመጀመሪያው ለት አመት 112 ቶን 144 ቶን በሚቀጥለው አመት ከዛ በኋላ ኮንስታንትሊ ቢጨምር በ75% ገብረ መስቀል ሌላውን በጥያቄና መልስ ኦኬ ወደ ጥያቄዎች እንሂድ። እሺ ገብረ መስቀል እዚች ላይ እንዲው ሐሳቡ ጥሩ ሆኖ እንት ግር ያለች ነገር ስላለች ነው አባክህ ነገር አኩራተር እንደሚታወቀው በጁስ መልክ በየገበያው አለ አሚን በየሱፐርማርኬቱ አለ። ስለዚህ አንተ ደግሞ ይያልከ ያለው ትኩስ ያኩራተር ቡና ነው ይያልከ ያለውና እዛ ያለውን በመቀላቀል ያንን ማንኛውም ሰው ሊያደርገው አይችልም ወይ የሚል ነገር አለኝ። ሁለተኛ በገበያ ላይ ሞክረሃል ወይ? ተሞክሮስ የተሰጣ አስተያየት ምንድነው የሚመስለው? ሁለት አንድ ላይ ተመሳሳይ ነው። ኦኬ ሐሳብን በጣም አደንቃለሁ። አመሰግናለሁ። ሶይ ኮፊ ባለም ውስጥ ከ1917 ጀምሮ ያለ ነው። በተለይ የቡና ጥረት ባለባቸው አካባቢዎች በሌላ መልኩ አሁን የሚገቡ ደግሞ ላይክ ወደ 112 ቶን ይገባል የሚል ነገር ያቀርብከው አለ። ለምሳሌ ሙሽሩም ይሁን ያኛው ይሁን ሶይ ኮፊ ይሁን አናቀም። በሌላ መልኩ የጾም ማኪያቶ ለምሳሌ ሶይ ነው እና ይሄንን እንደ አዲስ ምርት ሶይ ኮፊ ኢትዮጵያ ውስጥ ገብቶ ኦፊሻሊ አላየሁም እኔ። እንደ አዲስ ምርት ወደ ተጠቃሚው ለመውሰድ እሱን ከግምት አስገብተህ ነው ወይ 1120 ኩንታል በአመት አመርታለሁ ያልከው? አንደኛው። ሁለተኛው የአኩራተር ፍላጎት ምን ያህል እንደሆነ ኢትዮጵያ ውስጥ ታውቃለህ ይያስባለሁ። እነፋፋ ምን አይነት ቻሌንጅ እንደሚገጥማቸው ታውቃለህ? ምርቱ የለም። አውቃለሁ። ከዚህ አንጻር ምንድነው አንተ እነዚህን ሁሉ ከግምት አስገብተህ ነው ወይ ባንዴ ገበያውን በ120 ቶን ፍለድ አረጋለሁ ብለ ያሰብከው ቻሌንጅ ይገጥማል ብዬ ስላሰብኩ ማለት? እሺ አመሰግናለሁ። አኩራተር ጁስ የለውም ወተት አለው። አኩራተር ወተት ይሄ ነው ፍሬው። በጣም ትንንሽ ደስ የምትል ፍሬ ነች። ስጣው ይዘፈዘፍና ከዛ ተፈጭቶ ነው ውሃው ፓርት ወተት ሆኖ ፓክ ተደርጎ ከኬንያና ከዛው አፍሪካ በሁሉም ሱፐርማርኬቶች በአብዛኛው ይገኛል። ጁስ መልክ የለውም። ሌላው ያንተ ጥያቄ ተሞክሯል በገበያ ላይ? በገበያ ላይ አልተሞከረም። እኔ ግራጁዌት ካደረኩ በኋላ በጥቃቅንና አነስተኛ ተደራጀ የደሮ እርባታ ነበር ስሰራ የነበረው። ይሄ ፕሮዳክት በ2007 የኢትዮጵያ ኢንተሌክቹዋል ሶሳይቲ ዩቲሊቲ ሞዴል ሰጥቶኛል። ግን ገበያ ላይ አልተሞከረም። የኔ ጥፍሮቼ ሳምንት በጠጣው ይሄ ይቀየራል። በጣም ለስላሳ ሆነ፣ ፊቴ ከለሩ ይለወጣል። ገብረ መስቀል አንድ ጥያቄ አለኝ። ይቅርታ ዶክተር አቡሽ ልጨርስ። እዚህ እሺ በአሁን ሰዓት የአኩራተር ምርት ኢትዮጵያ ውስጥ ቆንጆ ነው ያለው። ፋፋ ሄልዝ ኬር ፉድ ማኑፋክቸረርስ በጣም ብዙ ፋሚክስ አምራች ድርጅቶች ሹርቶጅ ይገጥማቸዋል። ነገር ግን እንደ ሰሊጥ አሁን እንደ ሰሊጥ አምራቾች ገብቷል። ኤክስፖርት የሚደረግ ትሉ ምርቱ ነው ማለት በቅርቡ እንኳን ሁለት የህንድ እንትኖች ሶያቢንን አመርተዋል። የሎካል ሰዎች ደግሞ ቤኒሻንጉል ገብቶ አኩራተር ያመረቱ ነው። ሶት አናሊሲስ ላይ ይሄን ጽፈዋል። በጣም ፒክ ፔሪዮዱ ላይ ወይንም ድርቅ በመጣ ጊዜ ሶያቢን ዋጋው በጣም ይጨምራል፣ ከገበያም ይጠፋል። በትንሽ አማውንትም በ10 ኩንታል ምናምንም ላይገዛ ይችላል። በብዙ ቶኖች ነው። አሁን ግን ብዙ አምራቾች መጣዋል። ዲማንድ በጣም ስለጨመረ ሰዓታችንን ለመጠቀምም ያህል የመጡት ተወዳዳሪዎች ሁሉ የሚያበላ መስሎ የሚሸኝ እንግዳው ነው ብናልና አንተ ቀመስና እስቲ አዳርሰን። ሌላው ደግሞ ሰውስ ቀምሶልህ በገበያ ትንሽ ሙከራ አድርገህ አሳይታለው? የነ ገበያ አልተሞከረም። እኔና ባለቤቴ ቤቴ የሚመጡ ጓደኞቼ በጣም ብዙ ሰው ይሄን ነው ምን ጠጣው፣ እኛ ቤት ቡና እንጠጣው፣ ይሄን ነው ምን ጠጣው። ይቀርታ ቀመስና አጥሰን የኔን ጥያቄ በዛው መልስልኝ። እሺ ዶክተር አቡሽ ምንድነው በዋናነት ደንበኞች እንግዲህ ካፍቴሪያና ሬስቶራንት ነው የሚሆኑት? አዎ
ስለዚህ እነዚህ ሰዎች ደግሞ ወዳንተ ባኳርድ ኢንተግሬት ያደርጉና ያንተም ፕሮዳክት በራሳቸው ፕሮዲዩስ አድርገው እዛው ለምንድነው ቡና ሊሰሩት አይችሉም ወይ? ስለዚህ ከከስተመር ጣውጥተህ ላንተ ተወዳዳሪ ልታረጋቸው ትችላለህ። ሌላ ግልጽ መደረግ ያለበት ፕሮዳክት በቀላሉ ኮፒ ሊደረግ ስለሆነ ይሄ እንዴት ነው የምትከላከለው? ዶክተር አቡሽ ይሄ በፈጠራ አንተን በኢትዮጵያ ሳይንስና ቴክኖሎጂ ዩቲሊቲ ሞዴል ተመዝግቧል። ይሄ ፕሮዳክት እስከዛሬ ገበያ ላይ ለማውጣት ያልተቻለው በኪስ ጥረት ብቻ ነው። እኔ ኤክስትራክት አርግሃለሁ እንትኑ ነው ይወልክ ኤክስትራክት ስታረግ ማኑዋሊ ነው ማሽን የለህም አሁን ማሽን ይሄ ፕሮዳክሽን ፕሮሰሱን ባይሽ ይሄ ኖርማል መቆያ አለ እንትኑን አንድ እሱን አንድ ላይ ግን ብዙ ጊዜ ከዚህ በፊትም ኤክስትራክት አርገው ለህፃናት ወተትም መሸጥ ተጀምሮ ነበር ግን ቅድም አንተም ጠቀስ አርገዋል በተለይ ቴስቱ ስትሮንግ እንደ በመሆኑ ብዙ ሶሪ ፔለንት በመሆኑ ብዙ ሴቶችን ሜኖፖዝ ላይ ደረሱት መጣጣት አልቻሉ ህፃናትም አልቻሉ ያን የጀመሩ ሰው ይዘክተዋል አንተ ይሄን ቴስቱን ሽታው ሪፔል የሚያረጋው ለመመለስ ምን ያረከው ነገር አለ ይሄን ቴስት መጀመሪያ ላንቺ ላስቀምስሽ ይሄ ቴስት 25% ኮፊ ነው ይሄ ስኳር ጨምራለሁ አልጨምር ገብረ መስቀል እሱን 25% ኮፊ ስለሆነ ሌላ ጥያቄ ብንገባ በከውጭ የሚገባ የቡናን የሚተኩ ዲካፍኔትድ ኬፊና ሌሎችም እንዳሉ ብቻ ነው ያየው። የገብስ ቡና መጀመሩን ታውቃለህ? የገብስ ቡና በጣምም እየተስፋፋ ያለ ነው እና እንደ አንዱ ያንተ ተፎካካሪ ሊሆን የሚችል ስለሆነ ሁለተኛውና እንድታነሳለኝ የሚፈልገው የአይምሮ አይንብረት ጥበቃ ያገኘ 2007 ነው አሁን 11 ላይ ነን ያለነው 5 አመቱ ያበቃ መሆኑን እርግጠኛ ነው። አሁን ከየት ልጀምር? ጣዕሙን ለማስተካከል ትኩስ መሆኑ እንደገና የተወሰነ ቡና መጨመሩ ማይገፋ ጣዕም ኑሮታል። አኩሪያተርን ጥቅም ላይ እንዳንውለው እንዳይውል ያደረገው ብዙ እዚህ ጋር ትንሽ ያዝ የሚያደርግ ጣዕም አለ። ኢትስ ፋይና አመሰግናለሁ። ፋይና ይሄ ፕሮዳክት አሁን በየካፌው ቡና የሚያመርቱ ሰዎች ሁሉ አሉ። በቃ እኔም ሌላም ሰው ቢያመርት ችግር የለም። ኮምፒታንት ሆኜ የማሸንፍበት እሺ ገብረ መስቀል እንትን እንደምናለኝ ሁሉ ቆይ 112 ቶን እኮ ብዛቱ ነው እንጂ በፐርሰንቴጅ ስናየው ትንሽ አንዴ ፕሮጀክት ያረከው ነው አልጀመርከውም እስከዛሬ አልተሰራ ገበያ ላይ አልወጣ ይሄንን ፕሮጀክት ያደረከው ማርኬት ሼር ጋር ለመድረስ ምን አይነት ማርኬቲንግ ልትጠቀም ነው? ምንም የነገርከን ነገር የለም ዛሬ። ልክ ነህ ልክ ነህ። አዙች ላይ ተጨማሪ ማርኬት ሼርን ለማወቅም ቆይ መጀመሪያ ስለ እየተባለ ያለው ስለ ፓውደሩ ነው ያወራን ያለነው አሁን ትኩስ መጠጥ ነው እየተባለ ያለው ወይስ ካፌ ከፍቼ ይሄንን እሸጣለሁ ነው? አይ ካፌ ገብረ መስቀል ከዚህ ጋር መሰረታዊው ነገር ምንድነው? ይሄንን አምርተ ፓኬጅ አድርገ ግራይንድ አድርገ ዲስትሪቢዩት አድርገ almost total food production industry no when plant no set up madrago na financially mim allegerken okay mindinno financial implication no ez amesegnalo sele tayekeñ ihe initial investmentu teqortwal 413000 ye etiopia bir ihe no source of finance ezi irgitanya ne dimts tsetunyallachu 150000 bir 30000 bir ne yalleñ kebetsebuche ga yatraqamkut bank loan 57% ቢሰጠኝ ቶታል ኢንቨስትመንቱ ይሄን ያህል ሆነ። በ421000 ብር ግራይንዲንግ ፕላንት አድርገ ሮስት አድርገ ዲስትሪቢዩት አድርገ በዛ በ421000 ብር ሰራለው ነው የምትለው? ኦኬ አሁን ማለት ነው የመቆያ 80000 ብር ነው ግራይንደር 15000 ብር ነው the most heavy cost እዚህ ውስጥ ማለት ነው ወርኪንግ ካፒታል የሳምንት ሮ ማቴሪያል ብቻ ይዤ ማለት ነው የ15 ቀን ባደርገው ይሄ ወርኪንግ ካፒታሉ ወደ 400000 ብር ከፍ ይላል። የሳምንት ሮ ማቴሪያል ሳሙዋን ለኔ በዱቤ ቢሰጠኝ ብድር ሁሉ ላልፈልግ ይችላል። ዲስትሪቢዩሽኑ ለኪሎግራም እኔ መኪና ኑሮኝ ዲስትሪቢዩት አድርጌ ልሸጥ አልችልም። ለኪሎግራም 5 ብር አስቤለት ሳሙዋን ልሸጠው ይችላል። 5 ብር ማለት የአንድ ቶን 50000 ብር ነው። ዲስትሪቢዩሽኑን ብቻ ገንጥለህ ሳታወጣው አጠቃላይ እስቲ ማርኬቲንግ ስትራቴጂ ላይ ሴት ያረከው ነገር። ኦኬ ማርኬቲንግ ስትራቴጂ ላይ መጀመሪያ 4 ፒስ ኦፍ ማርኬቲንግ ስትራቴጂስ ፕሌሱ አዲስ አበባ ነው። ዘ ሞስት
urban population ያለው እዚህ ስለዋል ከዛ በተጨማሪ awareness መጨመር ሰውን awareness-ን ስንጨምረው ለጤናው ሲል ለhealth ሲል መጠቀም ስለሚችል እኛ 5000 በየወሩ ማለት ነው 5000 በየወሩ የ advertisement cost ተመድቧል በአመት 60000 ብር ምን ምን ታረጋለህ እሺ በአመት 60000 ብር ከኢትዮጵያ ቴሌቪዥን ጋር አብሬ ሰራለሁ ከኢትዮጵያ ሚኒስትሪ ኦፍ ሄልዝ ጋር አብሬ ሰራለሁ ኢትዮጵያ ቴሌቪዥን ጋር ስትሰራ እንዴት ነው የምትሰራው ምክንያቱም የ30 ሰከንድ ሬቱ አሁን ባለሳሳት 10000 ብር ፕላስ ነው ይሄ የ15 ደቂቃ ውይይት ስንት ሰው አድቨርት ያደረገልኝ ይመስላል ኦልሞስት የምፈልገው ያል ማርኬት ብዙ አይደለም በጣም አሪፍ ነው ደስ ይላል ፕሮጀክቱንም አጨዋለሁ ሌሎችንም ሁላችንም ማለት ነው እየ እንደተጠበቀ ሆኖ ምን ያህል የሥራ አድል ነው የሚፈጠረው ደግሞ አንደኛ ነገር ሁለተኛ ነገር ደግሞ ሙሉ በሙሉ ከውጪ የሚመጣውን ማስቀረት ከቻልክ ምን ያህል የውጪ ምንዛሪ ነው የምታተርፈው ለሀገርህ ይሄ ፕሮጀክት እንዳያችሁት አመት ከሁለት ወር በኋላ ራሱን ይመልሳል የአንድ ብር የሴሊንግ ፕራይስ አንድ ብር ልዩነት ማለት የ100 ቶን ማለት ስንት ብር ነው በ100 ቶን በጣም ብዙ ነው 50 ሳንቲም በጣም ብዙ ነው ሴሊንግ ፕራይስ ላይ በጣም ሲሪየስሊ በጣም ትንሽ በ75 ብር ነው የሚሸጠው በ75 ብር በኪሎ ይሄ ፕሮጀክት ፕሬዘንት ቫልዩ 2.05 ሚሊዮን ነው የቶታል ሚገኘው ብር 3.4 ሚሊዮን ብር በቃ አሁን ወደ ተመልካች ጥያቄ እንሂድ ራስን አስተዋውቀ ጥያቄ እንቀጥል እሱ ያስተዋወቀ እኮ ነው አብርሃም ገብሪያንስ ይባላል የአራተኛ አመት ኤሌክትሪካል ተማሪ ነኝ እዛው አምስት ኦኬ አብርሃም ስለ ሄልዝ አሪፍ ነገር ተናግረ ነበር አሁን ብዙ ጊዜ ወይ ቡና የማይጠጡ ወይም ሻይ የማይጠጡ ሰዎች አሉ ከጨጓራ ጋር ምናምን የተገናኘ ነገር እነሱ ይህንን ነገር ብትጠቀሙበት ከዚህ ጋር የተገናኘ ነገር እንዴት ነው ይጎዳቸዋል ወይስ አይጎዳቸውም የሚል ነገር የማይጠጡ ሰዎች እስከዚህ በኋላ መጣት ይችላል ወይ አመሰግናለሁ ከቡና ውስጥ ማለት ነው ካፊን የተባለና ታኒክ የተባሉ አሲዶች አሉ ይሄ ታኒክ አሲድ የሆዳችንን አሲዲቲ ይጨምራል እዚህ ጋር ያለው ታኒክ አሲድ ግን በጣም ለስ ነው ከዛ በተጨማሪ ካልሽየም አለው ካልሽየም ደግሞ አሲዲቲን የመቀነስ ባህሪ ነው ያለውና የጨጓራ በሽታን ወይንም የሆድ ውስጥ አሲዲቲን የመቀነስ እንትን ሊኖረው ይችላል የሚል ግምት አለኝ እነዚህ ሄልዝ አስፔክቶቹን እኔ ሪሰርች ያደረኳቸው አይደሉም ከሪሰርች ያነበብኳቸው ነገሮች ናቸው አመሰግናለሁ አብራም ኦኬ እሺ አመሰግናለሁ ስራህም በጣም ደስ ይላል አዲስ አበባ የአዲስ አበባ ዩኒቨርሲቲ ስዋሎ መለሰ አራተኛ ዓመት የኬሚካል ኢንጂነሪንግ ተማሪ ነኝ ለጠየቀም ፈልገው ነገር due to the mixture of አኩሪያተሩ እና ኮፊን ሚክስ ስታረግ ካፊን ኮንቴንቱ ጨምሮ ሰውን አዲክት የማረገውና ምን ያህል ሄልዝ ሪሰርች ሰርተበታል ምን አይነት ሰው ላይ አፕላይ አድርገ ነው ይሄንን የነገር ያገኘው ለምለው ነው አመሰግናለሁ ካፊን የሚባለው የሚያነቃቃ ኬሚካል የሚገኘው በጣም ከተወሰኑ ተክሎች ነው በአብዛኛው ከቡናና ከሻይ ይሄ ካፊን አኩሪያተር ውስጥ አይገኝም ስለዚህ የዚህን የአኩሪያተርን ቶታል ካፊን ኮንቴንት አይጨምረው እና መሰግናለን የንግድ ስራ ተሰጥቶ ድድር ወደ መጨረሻው ምዕራፍ ተሸጋገረ ኢትስ ፋይን በጣም ደስ ይል ነበር ደስ ብሎኛል አቀባበሉ እንዴት ነበር ጥያቄዎች ቀሩ ለነበረ ቻሌንጅ ነበር እንዴት ነበር አዎ የተወሰነ ኖሃ ያላቸው ሰዎች ስለነበሩ የተጠየቁትን ጥያቄዎች በጣም መሰረታዊ ነበሩ እነሱን ጥያቄዎች በመጠየቄ ደስ ብሎኛል መጠየቅ ነበረባቸው ማብራራት ስለቻልኩ ደግሞ በጣም ደስ ብሎኛል አሁንም ከስሮች አንዱ ሆነ ለሚለው እንደተጸና ለምን ያ ውድድር ነው እና ያለን